Hadiya, Pogba, Gitani. Hadiya, Hadiya, Pogba, Gitani. سلام ጤና ይስጥልን ውድና የተከበራችሁ የሃዲያ ሚዲያ ሃውስ አድማጭ ተመልካቾች ለታዊ ዜና የምናቀርብበት ሰዓት ላይ መጥተናል። ብርክታይ ተንደሰን ዜናዎችን እየመራው አብራችሁ ቆያለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከደቡብ ክልል ፕሬዝዳንት እንዲሁም ከሁሉም የክልል ዞኖችና ልዩ ወረዳዎች አመራሮች ጋር ውይይት አደረጉ። በጉራጌ ዞን አመራሮች አማካኝነት በፌደራል ለሚገኙ የተለያዩ ተቋማት ከጉራጌ ክልል አደረጃጀት ጋር ተያይዞ የማረቆ ቀቤና ወሌኔና ሌሎችን በዞኑ የሚገኙ ብሔረሰቦች አብረው በአንድ መዋቅር ለመቀጠል ተስማምተዋል ተብሎ የሚቀርበው መረጃ ፍጹም ሐሰት ነው ሲሉ የየብሔረሰቦች ተወካዮች ተናገሩ። በሃዲያ ዞን ሙስና ለመከላከልና ለመቆጣጠር አመርቂ ስራ እየተሰራ ለመሆኑን ያነጋገርናቸው የዞኑ ነዋሪዎች አረጋግጠዋል። አድማጮች ወደ ዝርዝር ዜናዎች እንሻገራለን። አክሊሉ አማራ ዜናዎችን በዝርዝር እንደሚከተለው ያቀርባል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከደቡብ ክልል ፕሬዝዳንት እንዲሁም ከሁሉም የክልሉ ዞኖችና ልዩ ወረዳዎች አመራሮች ጋር ውይይት አደረጉ። በውይይቱ ወቅት የደቡብ ህዝቦች በክልል የመደራጀት ጥያቄ ህገ መንግስታዊና ራስን በራስ የማስተዳደር የመልማት በጋራ አገር እኩል የመታየትና የፍትሃዊ ተጠቃሚነት ነው ያሉት የፌደራል ጠቅላይ ሚኒስትር አብይ አህመድ ጥያቄው ህዝብ አይደለም የሚለው አቋማቸው ዛሬም እንዳለ በማረጋገጥ አመራሮችን ተጠያቂ አድርገዋል። ጠቅላይ ሚኒስትር በንግግራቸው አመራር ራሱ የሚያነሳውን ጥያቄ ህዝብ ነው በማለት ይገልጻል ያሉ ሲሆን ሁሉን ተጠቃሚ ሊያደርግ በሚችል አደረጃጀት እንጂ መለያየት አይቻልም በማለት በግልጽ የህዝቦችን በክልል የመደራጀት ጥያቄዎች ተቃውመዋል። ይህንን በተመለከተ የዋቸሞ ዩኒቨርሲቲ መምህራንና አክቲቪስቶችን ያነጋገርናቸው ሲሆን ጠቅላይ ሚኒስትሩ ሀሳብ እርስ በርስ የሚምታታና ለክልሉ ህዝቦች ጥቅም ደንታ የሌለው ነው ብለዋል። መምህርና አክቲቪስት መልስ አብርሃም በበኩላቸው የሚከተለውን ሀሳብ በማስቀመጥ የክልሉ ህዝቦች በጽናት መታገል እንዳለባቸው ጠቁመዋል። ስናገሩ እንደሰማ ነው። በመጀመሪያ የደቡብ ብሔር ብሔረሰቦችና ህዝቦች ክልል ውስጥ ያሉ ዞኖች የክልል ጥያቄ ማቅረባቸውን ጠቅሰዋል። ይህ የክልል ጥያቄ የእኩልነት፣ የማልማት፣ ራስን በራስ የማስተዳደር በሀገሪቱ ካሉ ህዝቦች ጋር እኩል የመታየትና ፍትሃዊ ተጠቃሚ የመሆን እንደሆነ ገልጸዋል። ነገር ግን ይህንን የመልማት፣ የእኩልነት፣ የነጻነትና የፍትሃዊ ተጠቃሚነትን ጥያቄ ደግፈው እንዴት እንደሚያሳኩ ሳይሆን የተናገሩት ጥያቄው የአመራር ነው፣ አመራር ጥያቄውን አነሳና የህዝብ ነው ይላል ነው ያሉት። በመጀመሪያ ጥያቄው የአመራር እንኳን ቢሆን የመልማት ከሆነ የፍትህ የእኩልነት ከሆነ ራስን በራስ የማስተዳደር ከሆነ በሀገሪቱ ካሉ ህዝቦች ጋር እኩል የመታየት ከሆነ የአመራሩስ ቢሆን አመራሩ እንኳን ባይጠይቅ እሳቸው አስበው ቢያደርጉ መልካም ነው የሚሆነው። ነገር ግን የአመራር ነው እንጂ የህዝብ አይደለም አሉ። የአመራር ቢሆንም ተቀባይነት ማግኘት አለበት ባይ ነኝ። ሁለተኛ ደግሞ የህዝብ አለመሆኑን ለማረጋገጥ አዲስ አበባ ላይ ቁጭ ብሎ የህዝብ አይደለም ብሎ መናገር ሳይሆን ህገ መንግስቱ ላይ በተቀመጠው አግባብ መሰረት ህዝበ ውሳኔ ማድረግ ነው። የህዝብ ነው ወይስ አይደለም የሚለውን ለማወቅ ህዝበ ውሳኔ ይደረጋል። ህዝብ ለምሳሌ የሃዲያን ክልል ጥያቄ ለህዝበ ውሳኔ ብናቀርብ ህዝበ ውሳኔ ሲያደርግ ህዝብ በሃዲያ ክልል ለመደራጀት እና ወይ ደግሞ ከሌሎች ጋር ተጨፍልቆ ማንነት፣ ቋንቋ፣ ባህሉን እያጣ በኢኮኖሚ አቅም ተሽመድምዶ እኩልነት አጥቶ ለመቆየት በዚህ መሀል ላይ ይመርጣል፣ ካርድ ያስገባል። በጉራጌ ዞን አመራሮች አማካኝነት በፌዴራል ለሚገኙ የተለያዩ ተቋማት ከጉራጌ ክልል አደረጃጀት ጋር ተያይዞ የማረቆ ቀቤናና ወለኔ ሌሎችም በዞኑ የሚገኙ ብሔረሰቦች አብሮ ለመቀጠል ተስማምተዋል ተብሎ የሚቀርበው መረጃ ፍጹም ሐሰት ነው ሲሉ የየብሔረሰቦቹ ተወካዮች ተናገሩ። ለሃዲያ ሚዲያ ውስጥ መረጃን የላኩት የቀቤና ማረቆና ወለኔ ህዝቦች ሰብአዊ መብት ተሟጋቾች እንዳረጋገጡት ብሔረሰቦቹ በጉራጌ በተደጋጋሚ በሚደርስባቸው መገለል፣ አድሎና ብሔር ተኮር ጥቃት መማረራቸውን እንዲሁም በየዞኑ ፍትሐዊ የኢኮኖሚ ተጠቃሚነትና
የፖለቲካ ውክልና እንደሌላቸው በመግለጽ የተለየ መዋቅር እንደሚፈልጉ በጽኑት ተናግሯል። በዚህ ሚማንነት የድንበር ችግሮች እንዲፈቱ ራስን በራስ የማስተዳደርና በቋንቋዎች መዳኘት ህገ መንግስታዊ መብት መንግስት እንዲያከብርላቸው በተደጋጋሚ ጊዜ ለመንግስት አቤቱታ ቢያቀርቡ ምላሽ እንዳልተሰጣቸው የሚገልጹ ተሟጋቾቹ የጉራጌ ባለስልጣናት እኛን ባላሳተፉበት የጓዳ ምስጢራዊ ስብሰባዎቻቸው ያልሰጠናቸውን ውክልና በመጠቀም ቀቤና ማረቆና ወለኔ ከጉራጌ ጋራ በጉራጌ ክልል ለመዳጀት ተስማምተዋል በማለት የተለያዩ ፌደራል ተቋማትና ሚዲያዎች ያቀረቡት ሪፖርት ከእውነት እጅግ በጣም ይራቀ ውሸት ነው ብለዋል። በሀዲያ ዞን ሙስናንና የተበላሹ አሰራሮችን ለመከላከል ለመቆጣጠር አመርቂ ስራ የተሰራ አለመሆኑን ያነጋገርናቸው የዞኑ ነዋሪዎች አረጋግጠዋል። የሀዲያ ሚዲያ ሀውስ ያነጋገራቸው የዞኑ የተለያዩ ወረዳዎችና ከተማ አስተዳደሮች ነዋሪዎች እንደገለጹት ሙስናና ብልሹ አሰራር ባህል እስኪሆን ድረስ የህዝብን ሀብት ባልተገባ መንገድ የሚበዘብዙ አካላት ቁጥር ከፍተኛ ቢሆንም በመንግስት የሚወሰደው እርምጃ ያነሰ በመሆኑ ሙሰኞችን አበረታቷቸዋል። ይህም ዞኑ መልማት ባለበት ልክ ለመልማቱንና በርካታ ወጣቶች በስራ እድል እጦት እንደተሰቃዩና ለስደት ህይወት ጋለጡ አድርጓል ነው የተባለው። ዝርዝር ዘገባውን ያቀርብኩላችሁ አክሊሉ አማረ ነኝ ከዋቸሞ። አድማጮቻችን ዜናው አብቅቷል። ከዜናዎቹ ጋር ብርክታይቶ እንደሰነበርኩ ቸር ሰንብቱ። ጌታና ሀዲያ ሰለመ ሰለመ ሰለመ